ተመልካቾች በመጨረሻም ይሄን ይመስላል። እንግዲህ ሰርታችሁ ተጠቀሙት። ሸር እና ላይክ እያደረጋችሁ ደግሞ ቤተሰቡን ሰብስክራይብ በማድረግ ደግሞ ቤተሰብ የሆናችሁ ሌላ ነገር የምንሰራ ኮመንት ላይ አስቀምጡልኝ፣ አስተያየት መስጫው ላይ መጨረሻም ላይ እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። እስከ 2 ወር እስከ 3 ወር ድረስ መጠቀም ትችላላችሁ ማለት ነው። ምንም ነገር አይበላሽም፣ በጣም ቆንጆ ነው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵ ተከታታዮቼ ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። ዛሬ ደግሞ የማሳያችሁ የደረቅ ኬክ አሰራር ወይም ካክ ይሉታል አረቦች ማለት ነው፣ የእሱን አሰራር ነው የማሳያችሁ። የሚያስፈልጉ ግብአቶች እዚህ ጋር አሉ። ሱካር አለ። ሱካር አንድ ከግማሽ ነው በይህ ማድረገው። 1 ኪሎ ዱቄት ያስፈልገኛል። 10 እንቁላል ያስፈልገኛል። እንደገና ደግሞ እዚህ ጋ የእንሱን አይደለም ግን ስሙ ጠፍቶኝ ነው። የእንሱን አይደለም ግን እንደ የእንሱን ነው። የእንሱንም መጨመር ትችላላችሁ። ይሄ ነው። ይሄን ስሙን የምታውቁት እንግዲህ ስሙንም በዛው ነገሩኝ፣ አላውቀውም ስሙን። ዛፈራን ያስፈልገኛል። ሄል፣ የተፈጨ ሄል ያስፈልገኛል። ፒክን ፓውደር፣ ዘይት ያስፈልገኛል። እነዚህ ነው የሚያስፈልገኝ። እንግዲህ ወደ ስራ እንገባለን ማለት ነው። ሰብስክራይብ እና ሼር እያደረጋችሁ ቤተሰብ ሆኑኝ፣ ቻሌን አሳድጉልኝ። በመቀጠል ወደ ስራ ስንገባ እንቁላሉ ነው መጀመሪያ ላይ የምንጨምረው። እንቁላሉን በደንብ አድርገን እንፈጫለን። ከዛ እንቁላሉን ሰብሬ ስጨርስ እንገናኛለን ማለት ነው። ተመልካቾች ይሄው 10 እንቁላል ሰብሬ ያለሁ ማለት ነው። እንግዲህ 10ን እንቁላል አሁን እፈጨዋለሁ ማለት ነው። ውድ ተመልካቾቼ ለ5 ደቂቃ ያክል ይሄው ፈጭቸዋለሁኝ። ከአሁን በኋላ ሱካር እጨምራለሁ። ሱካሩን ቀስ እያልኩኝ እየጨመርኩ እፈጨዋለሁ ማለት ነው። 2 ቁጥር ላይ አድርጌ ነው የምፈጨው። ውድ ተመልካቾቼ አሁን ደግሞ ሱካሩን ፈጭቸዋለሁ። አሁን እነዚህን ባህራቶች እጨምራለሁ ማለት ነው። ሄልና ዛፈራን እኔ ስሙን አላውቀውም። የእንሱን ነው ግን ሽታው በጣም ጣፋጭ፣ ግን አውቀዋለሁ ግን የሆነ ስሙን አላወቅኩትም፣ ወላሂ ረስቸዋለሁ ማለት ነው። እሱን እንጨምራለን። አሁን መልሰን እንፈጨዋለን ለ5 ደቂቃ ያህል ማለት ነው። ውድ ተመልካቾቼ አሁን ደግሞ ይሄው ዘይት እጨምራለሁ ማለት ነው። ይሄው ዘይቱን እጨምራለሁ። አሁንም ለ5 ደቂቃ ያህል እፈጨዋለሁ ማለት ነው። ውድ ተመልካቾቼ አሁን ፒክን ፓውደር ጨምራለሁ ማለት ነው። ፒክን ፓውደር በሻይ ማንኪያ ያው 3 አድርጌበታለሁ ማለት ነው። ብዙ ስለሆነ ማለት ነው 3 አድርጌለሁ። አሁንም መልሼ እፈጨዋለሁ። ዱቄትም ጋር መጨመር ትችላላችሁ፣ ፒክን ፓውደሩን ችግር የለውም። ውድ ተመልካቾቼ በመጨረሻም ይሄው 1 ኪሎ ዱቄት ነው ይሄ ማለት ነው። ይሄንን ዱቄት እጨምራለሁ ማለት ነው። እየጨመርኩ ትንሽ ትንሽ እያደረኩኝ እፈጨዋለሁ ማለት ነው። ውድ ተመልካቾቼ በመጨረሻም እንግዲህ ወረቅ ዝብዳ ካላችሁ ይሄንን ታረጉና ኦቭን ውስጥ እናስገባለን። ይሄው አሁን እንደዚህ ወፍሯል፣ አያችሁት? በጣም ወፍሯል። አሁን ይሄንን ኦቭን ውስጥ ነው የማስገባው። እዚህ ጋር ይሄ ማን ይሄ ከሌላችሁ ደግሞ ዘይት ለቅልቃችሁ ዱቄት ደሽሽ ነስነሳችሁ ማድረግ ትችላላችሁ። ሆነው ምንም ችግር የለውም። አብረን እናያለን ውዶቼ በመጨረሻም ይሄው እንግዲህ እንደዚህ ሆኗል። አሁን ኦቭን ውስጥ ላስገባ ነው። ኦቭን ከፍቻለሁኝ አሙቂያለሁ ማለት ነው። አሁን 180 ዲግሪ ላይ አርጌ ለ45 ደቂቃ ነው የማቆየው። ይሄው ኦቭን ውስጥ አስገብቼዋለሁኝ 180 ዲግሪ ላይ አርጌ ለ45 ደቂቃ ነው ያስገባሁት። ከ45 ደቂቃ በኋላ እንገናኛለን ማለት ነው። ምን እንደሚመስል እናያለን። ውድ ተመልካቾቼ 45 ደቂቃ ሞልቶታል። አሁን ላወጣው ነው ማለት ነው። እስቲ እናየው፣ አብረን እናየዋለን። ይሄው እንደዚህ ሆኗል፣ በስሏል። አሁን ላወጣውና እንቆራርጣለን ማለት ነው። አያችሁት? ይሄን የሚመስል ኬክ ወጥቷል እና አሁን እንቆራርጠዋለን ማለት በቢላ። እስቲ እናየው በስሎ ከሆነ ማለት ነው። በስሏል፣ አያችሁት? በስሏል። አሁን እንቆራርጠዋለን እናወጣውና፣ ውድ ተመልካቾች እንደዚህ አድርገን ቆርጠዋለን ማለት ነው። ቢስሚላ እንደዚህ አድርገን
እንቆራርጠዋለን ማለት ነው። ተታይ ትንሽ እንትብላል እንቆርጠዋለን ማለት ነው። ሁሉንም ቆራርጬ ስጨርስ አሳያችኋለሁ ማለት ነው። ውድ ተመልካቾቼ ይሄው እንደዚህ እየቆራረጣችሁ ከላይና ከታች ኦቭኑን ከፍታችሁ ይሄ ከረኑን ቡንኝ እስከሚሆን ድረስ እንደዚህ ይሄን እስከሚመስል ድረስ ታደርቁታላችሁ ማለት ነው። ከዛ ደግሞ አድርቀን ስንጨርስ አሳያችኋለሁ። ውድ ተመልካቾቼ በመጨረሻም ይሄን ይመስላል። ይሄው እንደዚህ እያደረጋችሁ ቁርስ፣ የሻይ የቡና ቁርስ ይሆናል ማለት ነው። እና እቤታችሁ ሰርታችሁ ቀለል አድርጋችሁ ሰርታችሁ ለብዙ ጊዜ ይሆናችኋል ማለት ነው። እንደዚህ እያደረጋችሁ ማስቀመጥ ትችላላችሁ ማለት ነው። አይበላሽም፣ ወር ሁለት ወር ድረስ መቀመጥ ይችላል። ምንም ችግር የለበትም፣ ደረቅ ነው። እና እንደዚህ አድርጋችሁ ተጠቀሙ። ስለተከታተላችሁኝ አመሰግናለሁ። ላይክ እና ሼር እያደረጋችሁ ቤተሰብ እንድትሆኑ